እመቤት ጎንደር አመሰግናለሁ ምንም አይደል እመቤት ጎንደር ይሄ ነገር የቶልጋ ይሁን እንዴ ምንድነው ወጪ ነው ያገኘሁት ቀለበት ነው እስኪ ልዩ ስማችንንም መላው ያጽፈውበታል ይሄ ጉሉ ይላል ስሜን ሁሉ ለሚዘት ሊኖር ነው ወይኔ በጣም ደስተኛ ነኝ ታስ ታለ እንዳረገስኩ ሰቅቶ ነው እንቀባለን ምን ነው ትዳር ውስጥ ያለ ሰው እንደዚህ ተስፋ ባታደርግ ጥሩ ነው ማለት ጎኑል ምን ነው እኔ ነው የሚወደኝ ምስቱን በቅርብ ፈታታል ከዛ እኔን ያገባኛል